ሱማሌ ላይ ያለውን ነዳጅ ያወጣለሁ ብላ ኖ ስሞኪንግ ብላ መታራ ላይ አስከተፈችው ሰራለች። እና ግን ልጅቷን በደንብ ታውቃታለህ? ይኸውልህ ለመጀመሪያ ነገር እኔ ጉራ ኩፍያ ምናምን ያለው ብትሆን እንዳይመቸኝም እሺ? ምን ችግር አለው? ገንዘቡን ከሆነ እኔ እሰጥሃለሁ። ቆይ እና ተገባ ምን ትሆናለህ? ሰውዬ ጤነኛ አይደለም እንዴ? ስቱዲዮ እንጂ ስታዲየም ኖር መሰለህ? ልጅቷ አረርጌ ሸዋ ሸዋ ገደለኝ ትዝታዋ እሷ አረርጌ እኔ ያለፉት ሸዋ ገደለኝ ትዝታዋ አዎ ቤተሰብ አይደለሽም እናታለናች ለሚሳን ቀልቦ መፈተሽ ነው ሰዎቹ አብረው ሳይኖሩ አይገርም ምንድን ነው የምታወራው ሰውየው ከመኪና የዋሳ ጥቁር ነዋ በእናት የገዳው ሰይጣን በለው በቃ አሁን እሷ የት ነው ያለችው? ደቡብ ሱዳን። ታዲያ ውስጡን አትሄድም እንዳንተ በሽተኛ ነህ እንደምትደውልበት ቦታ አተነው አቦ እናትህ